በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ይትባረክ እግዚአብሔር አማዲ ሰማይ ወምድር። በመጀመሪያ ሰማይና ምድርን የፈጠረ የአባቶቻችን የቅዱሳን አምላክ ልዑለ ባሕርይ ቅዱስ እግዚአብሔር ስሙ ጽንፍ እስከ አጽናፍ በፈጠራቸው ስነ ፍጥረታት አንደበት ሙሉ የተመሰገነ ይሁን። የተከበራችሁና የተወደዳችሁ አይንተ እግዚአብሔር ካህናት፣ ምእመናን ወምእመናት፣ በወደደንና ባፈቀረን ፍቅሩን ከቤተልሔም ዋሻ እስከ ቀራንዮ አደባባይ በገለጠልን በመድኃኔዓለም በኢየሱስ ክርስቶስ ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን እስከ ይህ ሰዓት አደረሳችሁ? አሜን። በትንታ የምታልፍ ሕይወታችንን ጠብቆ እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ሳይመለከትና ሳያጠፋን በይቅርታውና በቸርነቱ የሰበሰበን የአባቶቻችን አምላክ የእኛም አምላክ ልዑለ ባሕርይ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። አቁራሪተ መዓት፣ መዝገበ በረከት፣ ሳሊተ ምሕረት እናታችን አማላጃችን ወደ ሰማይ የወጣንባት መሰላላችን ባሕረ ሲኦልን የተሻገርንባት መርከባችን እግዚአብሔር እንዳከበራት መጠን ስሟ የተመሰገነ ይሁን። ቅዱሳን መላእክት፣ ቅዱሳን ሐዋርያት፣ ጻድቃን ሰማዕታት፣ ደናግል፣ መነኮሳት እንደየተሰጣቸው ማዕረግ ምስጋና ይድረሳቸው። እንደ እግዚአብሔር መልካም ፈቃድ እንግዲህ ይህ ሰሙነ ሕማማት እንደመሆኑም መጠን ሰሙነ ሕማማት ሰኞ ዕፀ በለስን ስናይ ማክሰኞ ደግሞ የመጀመሪያው በለስ የደረቀችበት ደርቃ ቅዱሳን ሐዋርያት ያዩበት ቀን ናት። ሌላው ደግሞ ቤተ መቅደሱን ኢየሱስ ክርስቶስ ያጸዳበት ቀን ነው። ስለዚህ እኔና እናንተ የምንነጋገርበት ስለ ቤተ መቅደሱን እንዴት እንዳጸደውና ቤተ መቅደሱን ኢየሱስ ክርስቶስ ያጸዳበት መሆኑን እንነጋገራለን ማለት ነው። ይህንን ኃይለ ቃል በማቴዎስ ወንጌል ምዕራፍ 21 ቁጥር 13 ጀምረን እንደ መነሻ አድርገን እንነጋገራለን። ቤቴሰ ቤተ ጸሎት ትሰመይ፣ ቤቴ የጸሎት ቤት ትባላለች። ወአንትሙሰ ረሰይብክምወ ቤተ ሰረቅት ወቤተ ፈያት፣ እናንተ ግን የወንበዴዎች ዋሻ አደረጋችኋት በሚል ርዕስ እንነጋገራለን። ለሁላችንም አምላከ ቅዱሳን እግዚአብሔር ለእኔ ተናጋሪ አንደበት ለእናንተ ሰሚ ዝነ ልቦናን ያድለን። እንግዲህ ከላይ ከ12 ጀምረን ስንመለከት ኢየሱስ ክርስቶስ ወደ ቤተ መቅደስ ገባ ይላል። ወደ ቤተ መቅደስ ገባና የሚሸጡትና የሚለውጡትን ከቤተ መቅደስ አስወጣቸው። በቤተ መቅደሱ ላይ ይሸጡ የነበሩትን የአይሁድ ሊቃነ ካህናትን ወይም ደግሞ ጸሐፍት ፈሪሳውያን ቤተ መቅደሱን የንግድ ማዕከል አድርገውት ስለነበረ ኢየሱስ ክርስቶስ ቤቴ የጸሎት ቤት ይባላል እንጂ የወንበዴዎች ወይም ደግሞ የንግድ ቤት የንግድ ማዕከል አይደለችም። ስለዚህ እናንተ ደግሞ ገልብጣችሁ እግዚአብሔር ሊመሰገንበት፣ እግዚአብሔር ሊመለክበት፣ እግዚአብሔር እንዲመለክበት እነ ሰሎሞን የሰሩትን ቤተ መቅደስ እናንተ ግን የወንበዴዎች ዋሻ እንዲሁም ደግሞ የገበያ ማዕከል አደረጋችሁት ብሎ ኢየሱስ ክርስቶስ ከሰማየ ሰማያት ወርዶ በአጭር ቁመት በጠባብ ደረት ተወስኖ በምድር በሚመላለስበት ሰዓት ቤቱን ከጸሎት ቤት ወይም ደግሞ ከአምልኮተ እግዚአብሔር ቤት ይልቅ ወደ ንግድ አድልቶ እንደነበረ፣ የንግድ ማዕከል ሆኖ እንደነበረ፣ ሰዎች የእግዚአብሔርን ቃል ከሚነጋገሩበት ይልቅ ስለ ገንዘብ ወይም ደግሞ የበሬ መሸሻጭ አድርገው ስለነበረ ይህ ቤቴ የጸሎት ቤት ይባላል ተብሎ አስቀድሞ በትንቢተ ኢሳይያስ ምዕራፍ 56 ቁጥር 7 ላይ የተነገረ ቃል ነው።
አህዛብ ሁሉ ወደሱ ይመጣሉ። አህዛብ ሁሉ መስዋዕትን ያቀርቡበታል። አህዛብ ሁሉ ይድኑበታል። አህዛብ ሁሉ መስዋዕት አቀርበው እነሱ የሚድኑበት ስለሆነው፣ እናንተ ግን ከዚህ በግልባጭ ወይም ደግሞ ከዚህ በተቃራኒው የጸሎቴን ቤት እናንተ ግን የገበያ ማዕከል አድርጋችሁታል ብሎ ኢየሱስ ክርስቶስ ወደ ቤተ መቅደስ ገብቶ ርግብ ሻጮችና ርግቦችን የርግብ ገበታዎችን ተቀምጠው የሚሸጡበትን ወንበር እንደገለበጠው ከላይ ያሳየናል ማለት ነው። ስለዚህ እናንተ ቤቴን የጸሎት ቤት የነበረችዋ ወይም ደግሞ የሆነችዋን ቤቴን እናንተ ግን የወንበዶች ዋሻ አደረጋችኋት ብሎ ኢየሱስ ክርስቶስ ይነግረናል ማለት ነው። ቤተ መቅደሱን ሁለት ጊዜ እንዳጸዳ መጽሐፍ ቅዱስ ይነግረናል ማለት ነው። ሁለት ጊዜ ያጸዳበት አንዱ በዮሐንስ ወንጌል ምዕራፍ 2 ቁጥር 12 ጀምረን ስንመለከት ኢየሱስ ክርስቶስ ወደ ቤተ መቅደስ ገብቶ መጀመሪያ ስብከት እንደጀመረ ስብከቱን ሲጀምር የመጀመሪያው ያደረገው ምንድነው? ቤተ መቅደሱን ማጽዳት ነው የጀመረው። ወደ ቤተ መቅደስ ገብቶ ርግቦችንና ርግብ ለጓጮችን ከዛሬ ጀምሮ ርግብ የሚሸጥበት ከዛሬ ጀምሮ ቤተ መቅደሱ በሬ የሚሸጥበት ወይም ደግሞ ድሃዎች የሚያለቅሱበት ሳይሆን ድሃዎች ተስፋቸው የሚለመልምበት ድሃዎች ቁስላቸው የሚፈወስበት የድሃዎች እንባ የሚታበስበት እንጂ እናንተ የድሃዎችን ንብረት እየዘረፋችሁ የምትቀመጡበት ቤት አይደለም። ስለዚህ ቤቴ የጸሎት ቤት ነው፣ እግዚአብሔርና ምዕመናን የሚገናኙበት፣ ምዕመናን ከእግዚአብሔር ጋር የሚገናኙበት፣ ምዕመናን አምልኮተ እግዚአብሔር የሚፈጽሙበት፣ ምዕመናን ወደ እግዚአብሔር እንባቸውን አፍሰው እግዚአብሔር እንባቸውን የሚያብስበት እንጂ እናንተ ገንዘብ የምትሰበስቡበት ቤት አይሆንም ብሎ በመጀመሪያ በዮሐንስ ወንጌል ምዕራፍ 2 ላይ እንዳጸዳ ይነግረናል። ሌላው ደግሞ መጨረሻ ላይ ኢየሱስ ክርስቶስ ይህን ዓለም የዚህን ዓለም ጣጣ ወይም ደግሞ የዚህን ዓለሙን አስተምሮ ከጨረሰ በኋላ ወደ መጨረሻው ሰዓት በዛሬው በዕለተ ማክሰኞ ቤተ መቅደሱን እንዳጸዳ ያሳየናል ማለት ነው። ቤተ መቅደሱ ምንድን ነው ስንል ቤተ መቅደሱ ሰዎች እጅግ በገንዘብ ፍቅር የወደቁ ሰዎች ወይም ደግሞ በገንዘብ ፍቅር የተቃጠሉ ሰዎች የነበሩበት ለጊዜው ሲታዩ ካህናት የሚመስሉ የሕዝቡን እንባ ያብሳሉ ተብለው ወይም ደግሞ ሕዝቡን ከእግዚአብሔር ጋር ያገናኛሉ ተብለው በሰው ዘንድ ጻድቃን፣ በእግዚአብሔር ዘንድ ደግሞ ሀጣን የነበሩ ናቸው። ለሰው ጻድቅ መስለው ይታያሉ። እነሱ ግን ስራቸው ገንዘብ ዝርፊያን የገንዘብ ዝርፊያ የሚካሄድበት ሁለት አይነት ወርቅ አስቀምጠው ነጭ ወርቅ ለሚያመጣ አይ ይሄ እኮ አይሆንም፣ እንደዚህ ቀይ ወርቅ ነበረልህ፣ ቀይ ወርቅ ነበር ማምጣት የነበረብህ እያሉ ነጩን ወርቅ በቀይ ወርቅ ለእኛ ላይ ወርቅ ሌላ ቀይ ወርቅ ስላለ ሁለት አንድ በሁለት እንቀይርህ እያሉ አንድ በሁለት ይቀበሉበት የነበረ አንድ በሬ ይዞ ሲመጣ አይ ይሄማ ከስቷል እኮ፣ ስለዚህ እኛ ላይ የወፈሬ በሬ አለ፣ ስለዚህ አንተ ይህንን በሬ ለእኛ አስገባልና ሌላ በሬ ትጨምረናለህ፣ ይህንን ሁለት በአንድ ውሰድ፣ እኛ ላይ የወፈረ በሬ አለ እያሉ የራሳቸውን የኑሮ ማደላደያ ወይም ደግሞ ኑሯቸውን የሚያመቻቹበት ለራሳቸው በፍቅር ገበያ የተቃጠሉ አይሁድ የአይሁድ ካህናት የነበሩበት ነው። ስለዚህ ቤተ መቅደሱ የወንበዴዎች መሰብሰቢያ ወይም ደግሞ የሽፍታዎች መሰብሰቢያ ስለነበረ ኢየሱስ ክርስቶስ ወደዚህ ቤተ መቅደስ ገባ። ከዛሬ ጀምሮ የበግ መስዋዕት የሚቀርብበት አይደለም ይሄ ቤተ መቅደስ። ከዛሬ ጀምሮ የበግ መስዋዕት የሚቀርብበት ሳይሆን በጉ እኔ ነኝ፣ እኔ መስዋዕት ሆኜ እኔ አድናችኋለሁ እንጂ የበግ መስዋዕት የሚቀርብበት አይደለም። በጉ እኔ ነኝ። ኢየሱስ ክርስቶስ በግ ብቻ አይደለም፣ ኢየሱስ ክርስቶስ በግም እረኛም ነው። በዮሐንስ ወንጌል ምዕራፍ 10 ስንመለከት ኖላዊ ሰሄር ይመጡ ነፍሶ በዛ አባይሁ ቸረረኛ ስለ በጎቹ መዳን ነፍሱን አሳልፎ ይሰጣል ይላል። በሌላኛው ደግሞ ኢየሱስ ክርስቶስ ቅዱስ ዮሐንስ ይመሰክርለት እዚሁ በዮሐንስ ወንጌል ምዕራፍ 1 ላይ ነዋ በግቡ ለእግዚአብሔር ዘይሐትት ኃጢአት ዓለም፣ እነሆ የዓለምን ኃጢአት የሚያስወግደው በግ ይለዋል። ስለዚህ ኢየሱስ ክርስቶስ እረኛም ነው። እንደ እረኛነቱ ይጠብቀናል፣ እንደ እረኛነቱ ይንከባከበናል፣ እንደ በግነቱ ደግሞ እነሆ ስጋዬን ብሉ ደሜን ጠጡ እያለ ኢየሱስ ክርስቶስ ያስተምረናል ወይም ደግሞ ይነግረናል ማለት ነው። ኢየሱስ ክርስቶስ እረኛም በግም ከመሆን አልፎ የበግ ልብሱ እንደሚጠቅም ሁሉ እንደምንለብሰው ሁሉ ቅዱስ ጳውሎስ ሲነግረን ምን አለ?
ለተጠመቀሙ በክርስቶስ ክርስቶስ አለበስከሙ ኢላን እናንተ በክርስቶስም የተጠመቃችሁ በክርስቶስም ያመናችሁ ክርስቶስ መሪያችሁ ሆነ ክርስቶስ አምላካችሁ ይሆንላችሁ ሰዎች ክርስቶስን ለብሳችሁታል ኢላን በክርስቶስም የተጠመቃችሁ ክርስቶስን ለብሳችሁታል ኢላን ስለዚህ ክርስቶስ ምግባችን ነው ክርስቶስ ልብሳችን ነው ክርስቶስ ረኛችን ነው ክርስቶስ ደግሞ የህይወት መጠጣችን ነው ክርስቶስ የህይወት ምግባችን ነው ማለት ነው ስለዚህ አይሁድ የኢየሱስ ክርስቶስን ሌላው ቤቴ የጸሎት ቤት ይባላል አለና እነሱን ከቤተ መቅደስ ካስወጣ በኋላ ልክ የነጻነት አምላክ የነጻነት ንጉስ የነጻነቱ ረኛ ሲመጣ አይተው አንካሳንና ውራን ወደ ኢየሱስ ክርስቶስ ቀርበው ጌታ ሆይ ማረን አሉት አዎ ጌታ ሆይ ማረን እዚ ለብዙ ዘመናት መተናል በዳሰሳ እየመጣን እያነከስን እየመጣን ሰዎች እየደገፉን እየመጣን ነገር ግን ድነት አይተን አናቀም ለብዙ ዘመን ወደዚህ ቤተ መቅደስ መተናል ነገር ግን እዚህ ቤተ መቅደስ ላይ ገንዘብ ያላቸው እንጂ ገንዘብ የሌላቸው አይድኑም እዚህ ቤተ መቅደስ ላይ ገንዘብና በር ያላቸው ወይም ደግሞ በግ ያላቸው ሰዎች ይድናሉ እኛ ግን በግም ስለሌለን ንብረትም ስለሌለን በርም ስለሌለን አንድንም ድነት አግንተን አናቀም ሁሉ ጊዜ ተስፋ ቆርጠን እንመለሳለን ሁሉ ጊዜ አይናችን ከእንባ ይታበሳል እንባችን ይታበስልናል ብለን እንመጣለን ነገር ግን በእንባ ላይ እንባ እየጨመርን እንሄዳለን እንፈወሳለን ብለን እንመጣለን በበሽታችን ላይ ሌላ በሽታ ጨምረን እንሄዳለን ስለዚህ ባይለጸጎች እንጂ ድሃዎች የማይታዩበት የድሃዎች ቤተ መቅደስ አይደለም ስለዚህ አንተ የድሃዎች አባት ምስካ የህዙናን የድሃዎችን እንባ የምታብስ ያችን 12 አመት ደም ሲፈሳት የነበረችዋን ሴት የደምንጫን የዘጋህላት እንደሆን ሰምተላን እናቃለን ስለዚህ ጌታ ሆይ ይቅር በለን አይናችንን እንድና ያድርግልን በዳሰሳ ሁሉ ጊዜ እየዳሰስን ይህር የቀን ጨለማ በልቶናልና ጌታ ሆይ አይኔን አብራልኝ ብሎ እጉር ወደሱ ቀረበ እንዲሁም ደግሞ አንካሳ ወደ ኢየሱስ ክርስቶስ ቀረበ አለ ያን ጊዜ መድኃኒዓለም ኢየሱስ ክርስቶስ ጸሎታቸውን ሰምቶ እንባቸውን አይቶ እንዲሁም ደግሞ እምነታቸውን ተመልክቶ ያን ጊዜ በቃሉ ኢየሱስ ክርስቶስ አዳናቸው ይላል ስለዚህ ዛሬ አንደኛ ቤተ መቅደሱ የጸዳበት እንደመሆኑ ቤተ መቅደሱን ከፈሪሳውያን ወይም ደግሞ ከአይሁድ እንዳጸዳ እንዳየን ሁሉ ዛሬ ደግሞ ደሃዎችና ምስኪኖች እንዲሁም ሰው የሌላቸው አይነ ስውራን አንካሶች እየተደገፉ መጥተው ወይም ደግሞ በዱላ መጥተው እየዘለሉ የተመለሱበት እውራን መጥተው በዳሰሳ ይመጡት እውራን ደግሞ በዛሬው ዕለት እውራኑ እያዩ ደስ ብሏቸው ኢየሱስ ክርስቶስን እያመሰገኑ የተመለሱበት ቀን እናያለን ማለት ነው። ስለዚህ ያች ዛሬ ሌላው ደግሞ እንደ ቤተክርስቲያን 12 አመት ደም ሲፈሳት የነበረችዋን ሴት እንመለከታለን ማለት ነው። ይቺ ሴት 12 አመት ሙሉ ደም ሲፈሳት ነበር። በማቴዎስ ወንጌል ምዕራፍ 9 ቁጥር 20 ጀምረን ስንመለከት ይቺ ሴት ለብዙ ዘመናት ወደ ጥበበኞች ሄዳለች፣ ወደ ባለመድኃኒቶች ሄዳለች፣ ወደ ጥበብን እንችላለን ወይ ደግሞ እናድናለን ወደሚሉ ሰዎች ሁሉ ሄዳለች። ነገር ግን ማንንም ገንዘቧን ከመዝረፍ ውጭ ማንንም ሊያድናት አልቻለም። ይቺ ሴት ተስፋ የቆረጠች በሰው ድነት ተስፋ የቆረጠች ሴት ለዘላለም በተኛችበት ሁሉ ጊዜ የተኛችበትን ወይም ደግሞ የለበሰችው ልብስ ድጋሚ የማትለብሰው በደም ተነክራ የምታገኘው ሁሉ ጊዜ ከሰው ተገልላ የምትኖር ሰው ሁሉ አፍንጫዋን የሚይዝባት አፍንጫቸውን የሚይዙባት ይቺ ሴት ወደ ኢየሱስ ክርስቶስ ቀረበች። አዎ ወደ ደጉ ሳምራዊ ቀረበች። አልፋት ወደማይሄደው እንባዋን ወደሚያብስላት እንባዋን ወደሚያደርቅላት ወይም ደግሞ የደም ምንጯን ወደሚያደርቅላት ወደ ኢየሱስ ክርስቶስ ቀረበች። ምን ብላ ነው የቀረበች? የዚህን ሰው ወይም ደግሞ የኢየሱስ ክርስቶስን ልብሱን ብዳስስ ወይም ደግሞ ብነካው እድናለሁ ብላ ነው ያመነችው። አዎ ልብሱን ብነካ እድናለሁ ብላ ይቺ ሴት ተነሳች። በእምነት እጆቿ ኢየሱስ ክርስቶስን ለመዳሰስ እየተጋፋች ወደ ኢየሱስ ክርስቶስ ቀረበች። ያን ጊዜ ተጋፍታ ኢየሱስ ክርስቶስን ይከተለው የነበረው የቃሉን ትምህርት የእጁን ታምራት እያየ ይከተለው የነበረው ህዝብ በጣም ብዙ ስለነበረ ይቺ ሴት እንደምንም እየተጋፋ ሄዳ የኢየሱስ ክርስቶስ የልብሱን ጫፍ ነካቸው ይላል። የልብሱን ዘርፍ ስትነካው ያን ጊዜ የደም ምንጭ ቆመላት ይላል።
የደም ምንጭ አቆመላት። ያ ደም ከሰው ሁሉ ተቀላቀለች ማለት እንደ ሰው አብራ ከሰው ጋር ቆማ ለመሄድ በቃች። ያን ጊዜ ኢየሱስ ክርስቶስ ማን ነው የነካኛል? አዎ የእምነት እጅ ስለነካው ያመነች እጅ የነካቸው ስለሆነ የተለየች እምነት ያላት ሴት በእግር ሳይሆን በህይወት የተከተለች ሴት በህይወቷ ሁሉ ክርስቶስን የተከተለች ሴት በሰዎች ተስፋ ቆርጣ በክርስቶስ ያመነች ሴት ወደ ኢየሱስ ክርስቶስ ስለቀረበች ኢየሱስ ክርስቶስ የተለየ እጅ ነክቶኛል፣ የእምነት እጅ ነክቶኛል፣ በእምነት የበለጸገ በእምነት የተካነ እጅ ነክቶኛል፣ ስለዚህ ማን የነካኛል? ያን ጊዜ ኢየሱስ ክርስቶስ ምንድን ነው ይህን ያህል ሰው እየተጋፋ ጌታ ሆይ አሉት። የተለየ የሚጋፋው ሁሉ ኢየሱስ ክርስቶስን የቃሉን ትምህርት የእጁን ታምራት ለማየት እንጂ ወይም ደግሞ አሳ ሲበረክት እንጀራ ሲበረክት ለመብላት እንጂ ለመዳን የተሰበሰበ አልነበረም። በእግር እንጂ በህይወት የተከተለ አልነበረም። ይህች ሴት ግን በህይወት የተከተለች ሴት ስለነበረች ኢየሱስ ክርስቶስን ስትዳስሰው ያኔ የደም ምንጯ ቆሞላታል ማለት ነው። ስለዚህ የዛሬዋን ቀንም በሊቃውንተ ቤተ ክርስቲያን እንደሚያስተምሩን መታሰቢያ ያደረጉ ይነግሩናል ማለት ነው። እና እውራን የዳኑበት እውራን ነፃነትን ያገኙበት እውራን የቀን ጨለማ ውጧቸው የነበሩ ሰዎች ብርሃንን ያዩበት ብርሃን ኢየሱስ ክርስቶስን አግኝተው ታላቁን ብርሃን የተጎናጸፉበት እንደሆነ እናያለን ማለት ነው። ሌላው አንካሳን እየዘለሉ የተመለሱበት ነው። ወደ ማን ሄደው? ወደ ኢየሱስ ክርስቶስ። አዎ ወእንባቸው እንደ ሲፈውስ ገንዘብ የማይቀበል በነፃ የሚፈውስ ያለ ምልክት የሚፈውስ ሲያድናቸው ሲፈውሳቸው እንኳን ገንዘብ ተቀብሎ አይደለም ከነ ማንነታቸው የሚመልሳቸው በነፃ የሚፈውስ የነፃነት አምላክ ኢየሱስ ክርስቶስን አግኝተው በነፃነት መጥተው በነፃነት የተመለሱ። ሌሎች ግን ቤተ መቅደሱ እንዳይገቡ ይከለክሏቸው ነበር። ስለዚህ ይህንን ነው እንዲህ ያሉትን ካህናት ነው ከቤተ መቅደስ ያጸዳቸው። እናንተ በአይናችሁ በገንዘብ የሰከረ አይምሯችሁ በገንዘብ የሰከረ ከዛሬ ጀምሮ እናንተ ከቤተ መቅደስ እስከነ ጓዛችሁ ትጸዳላችሁ ብሎ ቤተ መቅደሱን ያጸዳበት እንደሆነ እናያለን ማለት ነው። አይሁድ በሬዎችን የሚሰበስቡበት፣ ሌላው በውጭ በኩል ይሆኑና ረጅም ልብስ ስለሚለብሱ በሬው እየጎፋ ወይም ደግሞ እነሱን አይቶ እየፈራ ወደ ቤተ መቅደሱ ሲገባ ቤተ መቅደስ የገባው ሁሉ አይወጣም እያሉ የድሃዎችን ንብረት ይዘርፉ የነበሩ ናቸው። ስለዚህ የድሃዎችን እንባ የሚታበስበት ዛሬ የነፃነት ቀን ነው። ስለዚህ ይህንን አይተው ነው አንካሳንና ዕውራን ቀርበው ወደ ኢየሱስ ክርስቶስ ማረን እያሉ የተማጸኑት ማለት ነው። ሌላው ደግሞ ምንድን ነው ይህንን ያዩ ሕፃናት ምን ብለዋል? ሆሳዕና በአርያም ሆሳዕና በአርያም እያሉ በእናታቸው ጀርባ ያሉ ሕፃናት በእናታቸው እቅፍ እያሉ ሕፃናት ለኢየሱስ ክርስቶስ ክብርና ምስጋና ይገባዋል። ለዳዊት ልጅ ምስጋና ይገባዋል። የእግዚአብሔር አብ ልጅ እግዚአብሔር፣ የድንግል ማርያም ልጅ ለድንግል ማርያም ልጅ ለእግዚአብሔር ምስጋና ይገባዋል እያሉ እየዘመሩ እያሸበሸቡ ይታዩበት ቀን ነው። የአንድ ዓመት ሕፃናት፣ የስድስት ወር ሕፃናት እንዲሁም እስከ ሁለት ዓመት ያሉ ሕፃናት ስለ ኢየሱስ ክርስቶስ ምስጋና ያቀረቡበት ነው። ይህንን ያዩ አይሁድ በፍቅረ ንዋይ እየሰከሩ አይሁድ ኢየሱስ ክርስቶስን ቀርበው ምን አሉት? እኒህ ሕፃናት ዝም እንዲሉ ንገራቸው። አዝዞሙ ለሕፃናት ከመ ያርምሙ፣ ሕፃናትን ዝም ይሉ ዘንድ አዘዛቸዋል። ኢየሱስ ክርስቶስ ሕፃናት ዝም ቢሉ ምን ያመሰግኑኛል አለ? ድንጋዮች ያመሰግኑኛል አለ። ድንጋዮች የሚያመሰግኑኛል። ስለዚህ ሕፃናት ዝም እንዲሉ ወይም ደግሞ ሕፃናት እንዳያመሰግኑ ለምንድን ነው አይሁድን ያሰከራቸው ስንል ሁሉ ወደ ኢየሱስ ክርስቶስ ተከተለ። ምክንያቱም እነሱ የሚፈውሱት በገንዘብ ነው፣ ኢየሱስ ክርስቶስ ደግሞ በነፃ ነው የሚፈውሰው። ኢየሱስ ክርስቶስ ያለ ለምጽ ይፈውሳል፣ ያለ ቁስል ይመልሳቸዋል። እነሱ ግን ገንዘብ ተቀብለው በገንዘብ እናድናለን የሚሉ ነገር ግን ድነት የሌለባቸው ድነት የማይገኝባቸው ነገር ግን በቀሚሳቸው ሁልጊዜ ገንዘብን ተሸክመው ይወጡ የነበሩ የቤተ መቅደሱ አገልጋዮች ስለነበሩ ሁሉ ኢየሱስ ክርስቶስን ተከታይ ሆነ ማለት ነው። አዎ በነፃነት የሚፈውሰውን የነፃነቱን አምላክ ኢየሱስ ክርስቶስን ሲከተል አይሁድ ሁሉ ኢየሱስ ክርስቶስን መከተል ሲጀምር ወደ ኢየሱስ ክርስቶስ ቀረቡና እኒህን ሕፃናት ዝም ይሉ ዘንድ አዘዛቸው፣ ወይም ደግሞ ተሰማቸዋለህ ወይ? እኒህ ሕፃናት እኮ ለአንተ ምስጋና እያቀረቡልህ ነው አሉት። ያን ጊዜ ኢየሱስ ክርስቶስ አዎ ሰማቸዋለሁ አለ። አዎ ሰማቸዋለሁ ማለት ምን ማለት ነው? ይገባኛል ማለት ነው። ምስጋና ይገባኛል። ይህንን ሲላቸው እነሱ ግን ሕፃናት ዝም እንዲሉ ሁሉ ተከታይ ወደ ኢየሱስ ክርስቶስ ሆነ። ሁሉ ኢየሱስ ክርስቶስን የሚከተለው ሁሉ ወደ ኢየሱስ ክርስቶስ መጉረፍ ሆነ። ምክንያቱም
38 ዓመት በአልጋ ቁራኛ የነበረው በቃሉ አዝዙ አልጋን ተሸክመ ሄርን ያለው ይሄን ያል ብር ተከፍላለህ አላለውም። እንዲሁም ደግሞ ሌሎችን አይነ ስውሩን ሲፈውስ ከእናቱ ማይፀን ጀምሮ እውር ሆኖ የተወለደውን ሲፈውስ ገንዘብ ተቀብሎ አይደለም የፈወሰው። መዳን ተፈልጋ ኢየሱስ ክርስቶስ ገንዘቡ ምንድነው ከተባለ መዳን ተፈልጋለህ ብሎ የድነት ፈቃድን ይጠይቃል። መዳን የሚፈልገውን ሰው ደግሞ ያድነዋል ማለት ነው። ስለዚህ ይህንን እያደረገ እነሱ በበሬ ድነትን በበሬ ሲቀይሩ፣ እነሱ ድነትን በበግ ሲቀይሩ፣ እነሱ ድነትን በፍየል ሲቀይሩ፣ እነሱ ድነትን በእንስሳት ደም ሲቀይሩ፣ ኢየሱስ ክርስቶስ ከዛሬ ጀምሮ እዚህ ቤተ መቅደስ ላይ የእንስሳት ደም አይደለም የሚቆመው። ከዛሬ ጀምሮ የእንስሳት ደም አይቆምበትም፣ በዚህ ቤተ መቅደስ አይፈስበትም። ከዛሬ ጀምሮ የእግዚአብሔር ልጅ እግዚአብሔር የድንግል ማርያም ልጅ እግዚአብሔር የእሱ ደም ይፈሳል ወይም ደግሞ የእሱ ደም ይቀዳል እንጂ ከዛሬ ጀምሮ የበግና መስዋዕትና የጊደሮች መስዋዕት አይሰዋም ብሎ የበጉን መስዋዕት ያቆመበት ወይም ደግሞ አማናዊ በግ እሱ ኢየሱስ ክርስቶስ ለመስዋዕት እንደመጣ አረጋግጦ የተናገረበት ስለ ራሱ ቤተ መቅደስ እርግጠኛ ሆኖ እርግጠኛው ኢየሱስ ክርስቶስ የተናገረበት እንዲሁም ለምጻም የዳነበት ጎባጣዎች የቀኑበት በሽተኞች ሁሉ የተፈወሱበት አይነ ስውራን ሆነው መጥተው እያበሩ የሄዱበት እየተመሩ መጥተው በእግራቸው እየዘለሉ አይናቸው እያየ የተመለሰበት ዕለት እናስታውሳለን ማለት ነው። ዕለተ ማክሰኞን ስናስታውስ እነዚህን ነገሮች አንደኛ አይሁዳውያን በፍቅረ ነዋይ የሰከሩት አይሁዳውያን ስልጣናቸው እንዳከተመ ስልጣናቸው እንደወደቀ ወይም ደግሞ የነሱ የገንዘብ ፍቅር እንዳከተመ ከዛሬ በኋላ ቤተ መቅደሱ የእግዚአብሔር ቤተ መቅደስ የኢየሱስ ክርስቶስ ቤተ መቅደስ አማናዊ ስጋው የሚቆረስበት አማናዊ ደሙ የሚፈስበት እንጂ አይሁድ የበሬ መስዋዕት እያቀረቡ እነሱ የሰውን ንብረት የሚዘርፉበት ቀን እንዳከተመ ኢየሱስ ክርስቶስ ይነግረናል ማለት ነው። ሌላው ከሕፃናት አፍ ምስጋና ለራስ አዘጋጅ የሚለውን ቃል ከቶ አላነበባችሁም ምን ይላችኋል? ትቷቸው ከተከፍተማ ወደ ቤታንያ እንደወጣ ይነግረናል ማለት ነው። ስለዚህ ዛሬ ቤተ መቅደስ የጸዳበት፣ እውራን ያዩበት፣ አንካሳን የዳኑበት፣ ጎባጣዎች የቀኑበት፣ ለምጻሞች ሁሉ የነጹበት ዕለት ነው። ሌላው ደግሞ ዕለተ ማክሰኞ በሕማማት ውስጥ ካለው አንዱ ዕለተ ማክሰኞ የሚታሰበው ሰኞ የተረገመችዋ ዕፀ በለስ ማክሰኞ ቅዱስ ጴጥሮስ በማርቆስ ወንጌል ምዕራፍ 11 ቁጥር 20 ላይ ስንመለከት ያቺ የደረቀችዋ ወይም ደግሞ ረግሞ ያደረቃት ዕፀ በለስ ለቅዱስ ጴጥሮስ የታየችው ወይም ደግሞ ለሐዋርያት የተገለጸችው መቼ ነው መድረቋ ሲባል ማክሰኞ ነው ያዩት። በበነጋው ወደዚያ ሲያልፍ ቅዱስ ጴጥሮስ ለኢየሱስ ክርስቶስ ምን አለው ይላል? ጌታ ሆይ እነሆ ያቺ በለሷ ደርቃለች ብሎ ለኢየሱስ ክርስቶስ ያሳየበት ወይም ደግሞ ቅዱስ ጴጥሮስ ሐዋርያት ያዩበት መቼ ነው ሲባል ዕፀ በለሷ የደረቀችበት፣ እውራን ያዩበት፣ ለምጻሞች የነጹበት፣ ጎባጣዎች የቀኑበት እንዲሁም ደግሞ የስጋ ፈውስ ያላቸው ወደ ኢየሱስ ክርስቶስ የቀረቡት ሁሉ የዳኑበት ቤተ መቅደሱ ከኦሪት መስዋዕት የጸዳበት ቤተ መቅደስና የቤተ መቅደስ አገልጋዮች የካህናት ራሳቸውን ጻድቃን አስመስለው ራሳቸውን የሚኮፍሱ የቤተ መቅደሱ አገልጋዮች ጸሐፍት ፈሪሳውያን የተባረሩበት የነፃነት ዝማሬ የተዘመረበት ቅዱሳን ሕፃናት በአባታቸው በእግዚአብሔር ፊት የመዘመሩበት በእግዚአብሔር ፊት ያሸበሸቡበት ከእናታቸው ጀርባ እየወረዱ ስለ እግዚአብሔር የዘመሩበት ቀን እንደሆነ ያሳየናል ማለት ነው። ስለዚህ ቤተ መቅደሱን እንዳጸዳ አማናውያን ቤተ መቅደስ እነማን ናቸው ሲባል እኛዎች ነን፣ ክርስቲያኖች እኛ አማናውያን ቤተ መቅደሶች ነን። አንትም ውእቱ ታቦቱ ለመንፈስ ቅዱስ እናንተ የመንፈስ ቅዱስ ማደሪያዎች ናችሁ ይለናል። ስለዚህ በዚህ ሳምንት ራሳችንን ከኃጢአት ማጽዳት ያስፈልጋል። ራሳችንን በንስሐ ማጽዳት ያስፈልጋል። ራሳችንን ከዘረኝነት ማጽዳት ያስፈልጋል። ራሳችንን ከፍቅረ ነዋይ ማጽዳት ያስፈልጋል። ራሳችንን ለክርስቶስ መስጠት ያስፈልጋል። ራሳችንን ለራሳችን ለክርስቶስ መስጠት ያስፈልጋል ማለት ነው። ስለዚህ እኛ የከበረው የኢየሱስ ክርስቶስ ቤተ መቅደሶች የመንፈስ ቅዱስ ማደሪያዎች እንደመሆናችን መጠን የሰይጣን ማደሪያ ከመሆን ራሳችንን አላቀን
ከኃጢአት ተላቀን ከሁሉ ነገር ተላቀን የምናየው በሀገራችን የሚመጣው ሁሉ ውጣ ወረድ እንድናልፈው ወይም ደግሞ ሰላም በሀገራችን ላይ እንዲሰፍን ሁላችንም በዚህ በህማማት ወደ ኢየሱስ ክርስቶስ ቀና ብለን የክርስቶስን መከራ እያሰብን የክርስቶስን ስቃይና እንግልት እያሰብን ለኔና ለእናንተ ኃጢአት ሳይኖርበት በደል ሳይኖርበት የሾህ አክሊል የተጎነጎነበት የአይሁድን ምራቅ የተቀበለበትን እንዲሁም ደግሞ 7 ሜትር እንጨት ተሸክሞ ወደ ቀራኔው አደባባይ ይወጣበት እሱ ጻድቅ ሲሆን ሽፍተው እነበርባን ተፈተው እሱ ግን ንጹህ ፍርድ የተፈረደበት እሱ ጻድቅ ሲሆን ኃጥ እየተባለ ምራቅ የተተፋበት የተሰደበበትን ቀን እያስታወስ ሳምንት እያስታወስ በዚህ በሳምንት ውስጥ ኃጢአታችንን አስወግደን የእግዚአብሔር ልጆች ሆነን ከመላእክት ጋር በመጨረሻው ዓለም ከመላእክት ጋር እየዘመርን እንድንኖር ዛሬ ኃጢአታችንን በንስሐ መናዘዝ ያስፈልጋል። ከኃጢአት መላቀቅ ያስፈልጋል። የቤተ መቅደስ የገንዘብ ቤተ መቅደሶች ከመሆን ራሳችንን የክርስቶስ ቤተ መቅደሶች አድርገን በንስሐ እየተመላለስን እንድንኖር አምላካችን እግዚአብሔር ይርዳን። ያስተማረን የመከረን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን ኪሪያ